يه بإثيوبيا يدبلوماسي تاريخ است بدل ما كمية تاوسو جزوتش است عندهنو يمينورنم. مكنياتو دقمو إثيوبيا يبريكس عبال هاگر كونتش بوهالا يبنجم مريون يمريوش قبا إلى مساتف بروسيا تاتارستان قزات كازان يتغنيش باتمهونونام. إثيوبيا أبالي ونتشبت بريكس بالما كفاست دادر لاي ميزان لمت أبك تلقا كميالو يا ديبلوماسينا يا إيكوانامي عديس هايلنو بريكس هون لاي كالم هزب جماشي ميتاقاون بوستو إيزوال كالم إيكوانامي عند سوستانية تيازو ببريكس أبالها غراثنو بريكس كالم ينداج مرتا كوايا بن ملكتو دقمو سعودي عربيان جمرو ياربهولت بمتو أمراشنو يه جزوف يهاجرات سب السب زندرو أسرة سدستانيان قبائي بكازان ما كهير سيجمر بارلفو تعمتات كنبرو بتلي يملكنم روسيا، چاينا، خند، برازيلنا دب أفريكان بچايزو لامتاتي زلق أو سب السبو زندرو بقبائيو إثيوبيا، غبز، يتبابروت، عربي مريتسنا، إيران مدو أبالكونو بوحالا لما جمرا قزي بمريو چاچو توكلو بطال بقوبا ايو تقلاي منيستر دكتر عبي احمد بريكس بهول لنتنا يمسكوش عبرو يما داقن تدلق الدليزو يمد ابمهونو إثيوبيا بفتحو النات مرهلا يتمسرتا تساتفو لما درق زغج جمهونو ناستوكوان Vladimir Putin, President of the Russian Federation, Excellencies, Heads of State and Government, Distinguished Delegates, I would like to express my sincere gratitude to President Vladimir Putin for hosting the 16th BRICS summit. እንዳንድ የብሪክስ ቤተሰብ ቀጣዩን የጋራ ራያችን ውጤታማ ለማድረግ እዚህ ከእናንተ ጋር በመሆኔ ደስታ ይሰማኛል። ለዓለም ልማትና ጸጥታ ባለብዙ ወገን ዲፕሎማሲን ማጠናከር አሁን ከመቼውም ጊዜ በላይ አስፈላጊና ወሳኝ ሆኗል። ዓለማችን እንደ ግጭቶች፣ ሽብርተኝነትና የአየር ንብረት ለውጥ ያሉ ፈተናዎችን እየተጋፈጠች ነው። ለነዚህ ችግሮች ምላሽ ለመስጠት ዓለም አቀፍ ትብብር ያስፈልጋል። ብዙ ፈተናዎች ያጋጠሙ ያሉት የቆየውን የዓለም አስተዳደር ስርዓትን ተከትሎ ነው። ይህ ስርዓት አሁን ያለውን ዓለም ከፍነባራይ ሁኔታ የሚያንጸባርቅ አይደለም ታዳጊ ሀገራት በሲስተሙ ላይ ያላቸውን ቅሬታ ሲያቀርቡ ቆይተዋል ለዚህም የሚጠቅሱት ስርዓቱ ሁሉንም ፍትሃዊና ሚዛናዊ ተጠቃሚ ዓለም አድርጉን በማንሳት ነው በዚህ ስርዓት የመልካ ፖለቲካ ፉክክሮች ዓለም አቀፍ የትብብር መንፈስን ቀድሚያ ይወስዳሉ ኢኮኖሚያዊ ብሔርተኝነት ዓለም አቀፍ ንግድ ላይ ጫና እየፈጠረ ነው በመንግስታት ላይ እየተቀመጠ ያለው የዕዳ ጣሪያ ወሰን ገደብ ሀገራቱ እንደ ጤና ትምህርት ባሉ ዘርፎች ላይ የሚተገብሩትን ስራ ፈታኝ አድርጎታል ከዚህም በተጨማሪ ቀጣናዊ ግጭቶችና ጽንፈኝነት ለምግብ ለዋላይነት የሚደረገውን ትግል ፈታኝ አድርጎታል ዓለማችን በደረሰበት የጸጥታ ዋስትና ችግር ምክንያት ባለብዙ ወገን ዲፕሎማሲ እየተፈተነ ነው አሁን ያጋጠሙን ያሉትን እነዚህን ዓለም አቀፍ ችግሮች መፍታት የምንችለው እስካሁን በመጣንበት መንገድ በመስራት አይደለም ጉዳዩ ዘላቂ ስልታዊና የተቀናጀ እንዲሁም ወነተኛ ጥረት ማድረግንና ትርጉም ያለው ለውጥ ማምጣትን ይፈልጋል የተከበራችሁ ብሪክስ ፍታዊ የዓለም ስርዓትን ለማስፈን ተነሳሽነቱን ለመፍጠርና የሚጠበቀው ለውጥ ለማምጣት የሚደረገውን ጥረት ለመተግበር ወሳኝ መደላድል ይፈጥራል ዓለም አቀፍ ግጭቶችን በውይይትና በሰላማዊ መንገድ ለመፍታት በጋራ መስራት አለብን በሁሉም አቅጣጫ የሚሰነዘር የሽብር ጥቃትን ለመከላከል በጋራ የምናደርገውን ጥረት ዳግም ማጠናከር አለብን እነዚህን በተከታታይ የሚያጋጥሙ ስጋቶችን ለመመከት የጸጥታ ተቋሞቻችንን በጋራ የሚሰሩበትን መንገድም መፍጠር አለብን የአየር ንብረት ለውጥን በተመለከተ የተፈጠረውን ጥሪ መቀበል አለብን በተገቢ መልኩም መመለስ ይጠበቅብናል የአየር ንብረት ለውጥን በተመለከተ በጋራ መርህ በተለያየ ኃላፊነት ምላሽ የመስጠት ጥረቶቻችንን እናጠናክር ፍታዊ የፋይናንስ ስርዓትን በተመለከተም በራሳችን አራያነቱን ለመውሰድ ለዴቨሎፕመንት ባንክ አባልነት የሚያስፈልገውን መወጣት
ግድለናል ባለም አቀፍ ስርዓቱ የሚዛናዊነት ችግር እንዳለ ያነሳን የተመጣጠነ ልማት እንዲኖር የብሪክስ አባል ሀገራት ፍትሃዊነትንና ሚዛናዊነትን እንዲያስቀድሙ በድጋሜ አሳስባለሁ በዚህ መንፈስ የብሪክስ አባል ሀገራት አፍሪካ እየተሻሻለ ባለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውክልና እንዲኖራትም ሊደግፍ ይገባል የአፍሪካን ድምጽ ለማጠናከር እየተሻሻለ ባለው የዓለም የፋይናንስ ስርዓት ድጋፋችንን ልናደርግም ይጠበቅብናል ፍትሃዊ የዓለም ስርዓትን እንደሚደግፍ ተቋም ብሪክስ አሁን ካለው የዓለም ስርዓት ችግሮች ትምህርት መውሰድ አለበት ሁሉም ውሳኔዎቻችን በፍትህና በሚዛናዊነት እንዲቃኙ በድጋሜ አጥብቄ ማሳሰብ እፈልጋለሁ ይህንን መርህና አሰራር መደገፍና ማጽናትም ለጊዜያችን ጥያቄዎች መልስ ይሰጣል አመሰግናለሁ But also lays the ground work for a more equitable and inclusive multilateral world I thank you እንግዲህ በጣም ሰፋ ባሉ ጉዳዮች ላይ በተለያዩ አጀንዳዎች ላይ ውይይት ተደርጓል በእነዚህ አጀንዳዎች ላይ የኢትዮጵያን አቋም ፍላጎት ለማንጸባረቅ ጥቅሟን ለማስከበር ስራዎች ተሰርተዋል በኢኮኖሚው መስክ ሊኖሩ የሚገቡ ትብብሮችን ቅንጅቶችን የተመለከተ የተላለፉ ውሳኔዎች አሉ የአካባቢ ጥበቃን በተመለከተ የዩኤን ሴኩሪቲ ካውንስልን ሪፎርም በተመለከተ የተላለፉ ውሳኔዎች አሉ በእነዚህ አጀንዳዎች ላይ እንደ ሀገር የኢትዮጵያን ብቻ ሳይሆን አጠቃላይ የአፍሪካን የጋራ አቋምም ለማሰማት እና ያ በውሳኔዎች ውስጥ በሰነዶች ውስጥ እንዲካተት ለማድረግ ተችሏል የብሪክስ አባል ሀገር ከሆነም በኋላ የመጀመሪያው በዚህ መድረክ ላይ ያደረጉት ንግግር ነው ሱላይም ቁልፍ ቁልፍ የሆኑ ሐሳቦችን አቀርበው ነበር ማለት ነው ከሐሳባቸው እንግዲህ አንደኛው ከዚህ በፊትም በተለያዩ የዓለም አቀፍ ባለብዙ ወገን መድረኮች ላይ የሚያነሱት የነበረው አሁን ያለንበት የዓለም ስርዓት ፍትሃዊ መሆን አለበት እኩልነትን የሰፈነበት መሆን እንዳለበት በጣም ብዙ ተጽዕኖ ሲሰጡበት የቆዩት ሐሳብ ነበር እና አሁንም እዚው ላይም በተለይ ደግሞ ዋናው የዚህኛው ስብሰባ አንደኛው አላማ ወር ዋንኛው አላማ የነበረው ማልቲላተራሊዝምን ስትሬንግተን ማድረግ አለብን የሚል ነው ስለዚህ ባለብዙን ወገን ስርዓቱን ማጠናከር አለብን ግን ይሄ መጠንከር ያለበት ለነዚህ አባል ሀገራት ወይም ለታዳጊ ሀገሮች ምቹ በሆነ መልኩ ነው እስካሁን ድረስ ያለው ፍትሃዊ አልሆነም የሚለው ነው ስለዚህ ይሄንንም ሐሳብ እንደገና ክብር ጠቅላይ ሚኒስቴር ያነሱበት ነበር ማለት ነው ሌላኛው ደግሞ ኢትዮጵያ በእነዚህ ጉዳዮች ላይ በተለይ ደግሞ የባለብዙ ወገን መድረኮችን ከማጠናከር አንጻር ተነስቶ ገንቢ በሆነ መልኩ መሳተፍ እንደምትፈልግ በኢትዮጵያ በኩል ያደረግናቸው ያሉትን የልማት እንቅስቃሴዎች የፖለቲካ እንቅስቃሴዎች የኢኮኖሚያዊ እንቅስቃሴዎች እነሱን የበለጠ እዚህ መድረክ ላይ ለማስረዳትና ለማቅረብ የቻሉበት ንግግር ነበር እንግዲህ የብሪክስ የሚባለው ኮሪደር በህዝብ ብዛትም በአለም ላይ ባለው ጂዲፒም በጣም ትልቅ ትርጉም ያለው ስብስብ ነው ወደፊትም የተለያዩ የእድገት የኢኮኖሚ አመላካቾች የሚያመለክቱት ይሄ ኮሪደር ከፍተኛ ኢኮኖሚን አሁን ካሉ ኢኮኖሚዎች የበለጠ የሚያስመዘግብ ነውና በዛ መካከል እኛ ኢትዮጵያ ማባል ሆና መገኘቷ እና 16ኛው ሳሚት ላይ መገኘቷ ትልቅ ትርጉም አለው አሁንም ቢሆን ካንደርስ በኢትዮጵያ ላይ ባሉ ልማቶች በተለያዩ ኢኮኖሚ ልማቶች የመሰረተ ልማቶች ላይ በዚህ ኮሪደር ላይ ያሉ ሀገሮች ጋር በጣም በትብብር ነው እየሰራን ያለ ነው እንግዲህ ይሄ ብሪክስ ኒው ዲቨሎፕመንት ባንክ የሚባል አማራጭ የፋይናንስ አማራጭ የሚሆን ባንክም እየተቋቋመ ነው መሰረተ ልማቶች እና የተለያዩ እድገትን የሚያሳልጡ ፋይናንስ የሚያደርግ ነው እና ይሄ ትልቅ ኦፖርቹኒቲ ነው በመድረኮቹ የተንጸባረቁ አቋሞች የተወሰኑ ውሳኔዎች በአጠቃላይ የኢትዮጵያን ብሔራዊ ጥቅሞች የኢትዮጵያን ፍላጎቶችና መሻቶች የሚያሳኩ ሆኖ ነው የተገኘው ከዚህ አኳያ መድረኩ እጅግ በጣም ጠቃሚ ነው ተብሎ ነው የተወሰደው በዚህ መድረክ ላይ ክቡር ጠቅላይ ሚኒስትራችንም በተደጋጋሚ ያነሷቸው በተለያዩ የዓለም አቀፍ መድረኮች ያነሷቸው የነበሩ አቋሞች በስፋት የተንጸባረቁበት ነው አንዱ እሳቸው በተደጋጋሚ ያነሱ የነበረው ለምሳሌ በጸጥታው ምክር ቤት ውስጥ ያለው የኢፍታዊ
يوكلنا غوداي مستكاكل اللبط ويم ساتاو مكربيت ريفورم الدرجة اللبط أفريقيا إثيوبيا بزاوس تسمينة تاچوندي غولا وكلنا ماعين ثالبات شوية ميلو بساتشو بيتشا سهون بأبالا غراتهم أقامي ثازبط بمهنو بتأم ترود لفت أرنو كزام ألفو بألما كف درجة اللوي فاينانس لمات أكاتاچنت يمي غوللو بتلاقي كرمهوني تاو كتاسر بمهنو لهم تدرشنت النافتهاينت يمي غوللو نو بميل بتلاقي مدركوش سنقرون ينبرو إهينيو أقاماتهم بزي مدرك بساتشو بيتشا سهون بتكالي أبالا غراتو أقامهنو يتوسر بمهنو የብሪክስ አባል መሆናችን ከተጠበቀው በላይ በጣም አስፈላጊ እንደነበረ ትምርት የተወሰደበት አቋም የተወሰደበት መድረክ ነው ማለት ይቻላል። የብሪክስ አባል ሀገራት በመሐከላቸው ያለውን የርስ በርስ ስስር ለማጠናከር ፍትሃዊ የዓለም ስርዓት እንዲፈጠር እንዲሆን ለአሁናዊ ችግሮች ወቅቱን የሚመጥን መፍትሄ ለመስጠት በበርካታ ጉዳዮች ላይ መክረዋል። ከነዚህ ውስጥ አንደኛው የጸጥታና ሰላምን የተመለከተ ጉዳይ ነው። እዚህ ላይ አንደኛው ኢሹ በአለም በተቃላይ በተለያዩ ከተናዎች ላይ ሰፋ ያሉ ግጭቶች ያሉበት ብዙ ውጥረቶች ያሉበት በዚህም በርካታ ሰዎች የሚጎደበት መሆኑ ሁለተኛው አሁን እየመጣ ካለው የዲጂታል ዓለም ጋር ተያይዞ ከዳታ ስርቆት ከሐሰት መረጃ ስርጭት ጋር ተያይዞ የጥላቻ ሐሳቦች ነገሮች መሰራጨት ጋር ተያይዞ ለዓለም ሰላም የራሱ ችግር እንዳለው ሶስተኛው የዓለም ጸጥታና ሰላም የማስጠበቅ ሂደቱ ራሱ ተቋማቱን ሪፎርም ከማሻሻል ጋር የሚያዙ ጉዳዮች እንዳሉ አንስቷል። አራተኛው በናዋናው ጉዳይ ደግሞ የብሪክስ አባል ሀገራት በቀድሚያ በራሳቸው ውስጥ ያሉ ልዩነቶችን በማጥበብ የብሪክስን ውህደት እና ጥንካሬ ለማምጣት የሚያስችሉ መግባባቶችን ማጎልበት ልዩነቶች ደግሞ ካሉ ከጋራ ጥቅሞች የማይበልጡ ስለሚሆኑ ባገሮች መሐከል ለዚህ ለይቶችን የመፍታት አስፈላጊነት ላይ ብሪክስም እንደ አንድ ማህበረሰብ እንደ አንድ ቤተሰብ ደግሞ በመተጋገዝ የብሪክስ አባላትን መቀራረብ የሚያጎለብቱ ስራዎችን መስራት ይሄም ደግሞ ሆኖ በአጠቃላይ ከራሳቸው አልፎ በአለም ሰላምና ጸጥታ ማስከበር ገድ ላይ ደግሞ ተቋማቱ ሪፎርም የማረግና ግሪቶችን በማጠናከር ለዓለም ሰላም የጋራ አስተዋጽኦ ማበርከት የሚቻልባቸው ሐሳቦች ላይ ጠንክሮ መስራት እንደሚገባ እና የተነሳው በዚህ ረገድም ኢትዮጵያም የራስዋን ጉልህ ድርሻ በተለይ ካለችበት ከጠናና ህጉ ጋር ተያይዞ የጉልህ ድርሻ መጫወት የምችልበት ሰፊ ድል እንዳለ ለማየት ተመክሯል። በአጠቃላይ 16ኛው የብሪክስ አባላት ጉባኤ የአባል ሀገራቱ ፍላጎቶች፣ ጥቅሞች፣ አቋሞች የተንጸባረቁበት የተበታተኑ ድምጾች ወደ አንድ መጥቶ በአለም አቀፍ ደረጃ የታዳጊ ሀገሮች ወይም ደግሞ ያደጉ ያሉ ሀገሮች ድምጻቸው የሚሰማበት በአለም አቀፍ ደረጃ አሁን የሚታየው ኢፍታ የሆነ የፋይናንስ አቅርቦት በጽታ ምክር ቤት ውስጥ ያሉ ችግሮች እነዚህ ሪፎርም ለማድረግ የሚያስችሉ የጋራ ፍላጎቶች የተንጸባረቁበት እና የአባል ሀገራቱን አንድነት እና የቀጣይ የዓለም መድረክ ላይ የጋራ ተጽኖቻቸውን ያንጸባረቀ ብዙ ዲክላሬሽኖች እና የትብብር ማቀፎች ውሳኔ የተላለፉበት መድረክ ነው። ይሄ መድረክ እንደሚታወቀው ለኢትዮጵያ የኢኮኖሚ እና ኢንቨስትመንት እድሎችን ያሰፋል ተብሎ ሲነገር ነው የነበረው። ከዛም ባሻገር ደግሞ አዳዲስ ገበያዎችን የመፍጠር አቅም አለው ተብሎ ነው። ሌሎች የፋይናንስ ለፋይናንስ ልማት አቅርቦቶችን ለማግኘት ያስችላል ተብሎ ነበር ሲጠበቅ የነበረው። በተለያየ መልክ ጉባኤው ላይ የተንጸባረቀው ግን በርግጥም ኢትዮጵያ የብሪክስ አባል መሆኗ ከሚጠበቀውም ወይም ደግሞ ከተነገረውም በላይ እንደሆነ ነው ከመድረኮቹ መታዘብ የተቻለው። ጠቅላይ ሚኒስትር ዶክተር አብይ አህመድ በብሪክስ ጉባኤ ከመሳተፍ ባለፈ ከተለያዩ ሀገራት መሪዎች ጋር ተገናኝተው በሁለትዮሽና በዓለም አቀፋዊ ጉዳዮች ላይ ምክክር አድርገዋል። ከተባበሩት አረብ ኤምሬቶች ፕሬዝዳንት መሐመድ ቢን ዘይድ አልናህያን ጋር ተገናኝተው የሀገራቱን ጠንካራ ወዳጅነት በላቀ ከፍ ለማድረግ ተወያይተዋል። ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ጋርም በሁለትዮሽና ቀጠናዊ ጉዳዮች ላይ ተመካክረዋል። ከኢራኑ ፕሬዝዳንት መስዑድ ፔሽካን ጋርም በካዛን ተገናኝተው ውይይት አድርገዋል። በውይይቱ ኢትዮጵያ የመካከለኛው ምስራቅ ውጥረቶች የሚረግቡበትን ሁኔታ ለማገዝ ዝግጁ መሆኗን አስታውቃለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋርም ታሪካዊውን የሁለቱን ሀገራት ወዳጅነት ለማጠናከር ያለመና ትብብሮችን ለማስፋት የሚያስችል የሁለትዮሽ ውይይት አድርገዋል። Уважаемый господин премьер-министр, distinguished prime minister. የተከበሩ ጠቅላይ ሚኒስትር በድጋሚ ስላገኙት ደስተኛ ነኝ። ኢትዮጵያ ብሪክስን መቀላቀሏ ወሳኝ እርምጃ ነው። ይህም ኢትዮጵያ ባለም አቀፍ መድረክ ያላትን ተጽዕኖ በድጋሚ ያረጋግጠ ነው። እኛ ኢትዮጵያ ከብሪክስ ጋር ያላትን ትስስር እንድታጠናክር እናግዛለን። በዳበረ ታሪክ በጋራ መከባበር በህዝቦቻችን የባህል ትስስርና በዘመናት ወዳጅነት የዘለቀውን የሀገሮቻችንን የዲፕሎማሲ ግንኙነት 125ኛ ዓመት አክብረናል። ባለፉት አመታት የተለያዩ ፖለቲካዊ ውይይቶችን አድርገናል። ይህም በሚኒስትሮችና በኤጀንሲዎች መካከል ትብብር የፈጠረ ነው። ባለም አቀፍና በቀጠናዊ ጉዳዮች የሀገሮቻችን አቋም በብዙ የተመሳሰለ ነው። ራሽያ በተባበሩት መንግስታት ለምታቀርባቸው የማሻሻያ ሐሳቦች ለአብዛኞቹ ኢትዮጵያ ድጋፍ ስለምትሰጥ አድናቆቴን መግለጽ ፈልጋለሁ። ራሽያ ከአፍሪካ ሀገራት ጋር ያላት ግንኙነት እንዲጠናከር ልዩ ትኩረት ትሰጣለች። ለዚህም በሁለተኛው የራሽያ አፍሪካ ጉባኤ የተደረሰውን ስምምነት እንተገብራለን። በመጪው ዳር በሚካሄደው የመጀመሪያው የራሽያ አፍሪካ የሚኒስትሮች ጉባኤ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር እንደሚገኙም እንጠብቃለን። የራሽያ ፌዴሬሽን ካውንስል ሰብሳቢም በቀጣይ ወር አዲስ አበባን ለመጎብኘት ተዘጋጅተዋል። በመካከላችን ያለው የንግድ ግንኙነት እያደገ መሆኑን እየተመለከትን ነው። የ2023ን ብንመለከት የ65% የንግድ ልውውጥ እድገት አስመዝግበናል። ይህንን እድገት ብናስቀጥለው ጥሩ ምሳሌ ነው። አሁን ያለንበት ግን ከሙሉ አቅማችን በብዙ የራቀ ነው። ትብብራችን በጤና ስርዓት፣ በሳይንሳዊ ምርምር ዘርፍ ለማሳደግ ፍላጎት አለን። በሳይንስ የስልጠናና በቁሳቁስ ድጋፍ የራሽያ የሸማች ኤጀንሲ ከኢትዮጵያ አጋሮቹ ጋር በትብብር ለመስራትም ዝግጁ ነው። ለባህል እንዲሁም ሰባይ ግንኙነቶች እኛ ልዩ ትኩረት እንሰጣለን። ከ1960ዎቹ ጀምረን ብንመለከት ከ20,000 በላይ ኢትዮጵያውያን በራሽያ ትምህርታቸውን ተከታትለዋል። አሁን ላይም 200 ኢትዮጵያውያን ተማሪዎች ይገኛሉ። የተከበሩ ጠቅላይ ሚኒስትር፣ ይህ ውይይታችን በእነዚህና በሌሎች የትብብር ጉዳዮቻችን ለመምከር ትልቅ እድል ነው። Mr. President, ክቡር ፕሬዝዳንት፣ በመጀመሪያ ለእኔና ለልዑካችን ለተደረገው ደማቅ የክብር አቀባበል ምስጋና አቀርባለሁ። እንደዚህ ላለው በሚገባም ለታቀደና ፍጹም የተሳካለ ሆነው ስብሰባ ዝግጅትም እንኳን ደስ አለዎት። በዚህ በሚያምር ከተማ ላሳለፍናቸው እያንዳንዷ ሰከንድ በጣም በጣም ደስተኞች ነን። ስብሰባችን በጣም ውጤታማ ነበር። እንደዚህ ላለ ከፍተኛ ውጤታማነትም እንኳን ደስ አለዎት ማለት ፈልጋለሁ። በአስቸጋሪ ወቅቶች የኢኮኖሚውን ሚዛን አስጠብቀው ለመቀጠል ያሳዩትን ጥንካሬም አደንቃለሁ። ይህ ወቅት ለሩሲያ መልካም አይደለም። ነገር ግን የእርስዎ አመራር ኢኮኖሚው ጽኑ ሆኖ እንዲቀጥል የሰሩት ስራ ውጤታማና ለብዙዎቻችንም ትምህርት የሚሰጥ ነው። ሩሲያ ምን ያክል እንደ ኢኮኖሚ ባሉ በሁሉም ግንባሮች ውጤታማ ስራዎችን ለማሳካት እንደቻለች መጥተን ለመመልከት የቻልንበት ይህ ጊዜ ትልቅ ትምህርት የሚወሰድበት ነው። በትጋትና በጽናት ከሰራንና ውጤት ካስመዘገብን የዲፕሎማሲ የኢኮኖሚና የጸጥታ ግንኙነታችንን እንዴት ማጠናከር እንደምንችልም በግልጽ ያየንበት ነው። We can increase our economic ties, diplomatic ties, also security ties. And thank you very much. I hope in our discussion we'll go into details of some issues. Thank you. እንግዲህ የሁለቱ ሀገራት ለረጅም ጊዜ የቆየ ታሪካዊ ግንኙነት አላቸው። በተለያየ መስክ የተደረጉ ትብብሮች አሉ። እነሱን እንዴት ማጠናከር እንችላለን? ወደፊትስ የሁለቱ ሀገራት ግንኙነት ወዴት ሊሄድ ይችላል የሚለው ላይ ሀሳብ ልውውጥ ተደርጓል። በቀጣይ መሰራት ያለባቸው የትኩረት አቅጣጫ መሆን ያለባቸው ጉዳዮችም ተለይተው መግባባት ላይ ተደርሷል። ባለፉት 6 ዓመታት ክቡር ጠቅላይ ሚኒስትር ለኦፊሻላዊ ጉብኝትም መጥተው ነበረ። በተለያዩ ጊዜያትም የሁለትዮሽ ውይይት አድርገው ነበረ ከቭላድሚር ፑቲን ጋር። እንግዲህ ይሄኛውም ውይይት ከዛ በፊት የነበሩት ጉዳዮችን ቅጥያ የያዘ ነው። ትኩረት ተሰጥቷቸውም ሲወያዩበት የነበሩት የበለጠ የንግድ ትስስር አለ። ነገር ግን ይሄ ደግሞ ባላንስ ኦፍ ትሬዱ የበለጠ መጠናከር እንዳለበት በሁለቱ መሀል ያለውን ሀሳብም አንስተው ነበረ። በተለይ በግብርና አካባቢ ላይ በፈርቲላይዘር፣ በሳይንስና ቴክኖሎጂ ያሉ ጉዳዮችንም አንስተው የበለጠ አብረው መስራት እንዳለባቸው
ተዋይተው ነበር ማለት ነው። በዚህ ቆይታም እንግዲህ ዛው ካዛን ከተማ ላይ ክቡር ጠቅላይ ሚኒስትር ያደረጓቸው ሌሎች ውይይቶች ነበሩ። የብሪክስ አባል ሀገራት ጋርና ብሪክስን ደግሞ ለመቀላቀል አፕሊኬሽን አድርገው የነበሩ መቀላቀል እንፈልጋለን ብለው ሐሳብ ያቀረቡ ሀገራት ጋር እነሱ ጋርም ተገናኝተው የተለያዩ የሁለትዮሽ ውይይቶች አድርገው ነበር በዛ ቆይታቸው። የብሪክስ ጉባኤ ሰፊ የዲፕሎማሲ መስክ በመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ከተለያዩ የብሪክስ አባል ካልሆኑ ሀገራት ጋርም ተገናኝተው መክረዋል። ይህም ቆይታውን ውጤታማ አድርጎታል። እንግዲህ በዚህ ጉባኤ የብሪክስ አባል ከሆኑ ሀገራት በተጨማሪ በትብብር ለመስራት የሚፈልጉ ሀገራትንም ጨምሮ ወደ 33 የሚሆኑ ሀገራት ተገኝተዋል። በዚህ በአጭር ጊዜ ውስጥ ከተለያዩ ሀገር መሪዎች ጋር የሁለትዮሽ ግንኙነት ውይይት ለማድረግ ተችሏል። ብዙዎቹ ሀገራት የብሪክስ አጋር ሆነው ለመሳተፍ ኢትዮጵያ ድጋፍ እንድትሰጣቸው እንድትተባበራቸው ጥያቄ የሚያቀርቡ ነበሩ። በዚህና በሌሎች አጋጣሚዎች ከሀገራቱ ጋር ያለውን የሁለትዮሽ ግንኙነት ለማጠናከር ኢትዮጵያ በቀጠናው በአህጉሩም ያላትን አቋም መሰረታዊ ጥቅሞቿንም በተመለከተ እነዚህ ሀገራት ግንዛቤ እንዲኖራቸው ኢትዮጵያንም እንዲደግፉ ምክክር ለማድረግ ተችሏል። በአጠቃላይ ኢትዮጵያ በዓለም አቀፍ ደረጃም ባሉ መድረኮች ላይ በተለይም የፋይናንስ ልማት ተደራሽነትን በማረጋገጥ ረገድ ያሉትንም ችግሮች በማንሳት ከየሀገሮቹ መሪዎች ጋር የጋራ አቋም ለመያዝ እድል ያገኙበት ነው። ይሄ ብቻ አይደለም፣ የኢትዮጵያ በሀገራችን ሪፎርም እያደረገቻቸው ያሉ በርካታ ጉዳዮች አሉ። የተቋም ግንባታ አንደኛው ነው። በዚህም ረገድ ኢትዮጵያ እያደረገቻቸው ያሉትን ጥረቶች ለማሳወቅ ከሌሎችም ልምድ ለመቅሰም ሰፊ አጋጣሚ ያገኘችበት ነው። ይሄም ክቡር ጠቅላይ ሚኒስትራችን ካገኟቸው መሪዎች ጋር በሁለትዮሽ ግንኙነትም ይሄንኑ አንስተው ውይይቶችን አድርጓል። በተጨማሪም በምግብ ዋስትና ራስን ለመቻል በሚደረገው እንቅስቃሴ ውስጥ በተለይም በስንዴ ዘርፍ ኢትዮጵያ በአፍሪካ ብቻ ሳይሆን በራሷ ብቻ ሳይሆን በአፍሪካም ደረጃ ሰፊ የስንዴ ምርት ለማምረት እያደረገች ያለው ጥረትና ይሄ ያስገኘውን ውጤት ለማስረዳት እድል አግኝታለች። በዓለም አቀፍ ደረጃ የአየር መዛባት ለውጥን ለመከላከል ኢትዮጵያ ከንግግር ባለፈ በተጨባጭ ተግባር በህዝቦቿ ተሳትፎ በራሷ ህዝቦች ሀብቶችን በማሰባሰብ በጥቂት ዓመታት ብቻ ወደ 40 ቢሊዮን ችግኝ መትከሏ ለሌሎችም አገሮች ሰፊ ልምድ እንዲቀሰም የሚያስችል በአየር መዛባት ላይ ከንግግር ባለፈ ወደ ተጨባጭ ተግባር ገብታ ውጤት ያስመዘገበችበት መሆኑን ለማስረዳት ጊዜ ያገኘችበት ነው ብሎ መውሰድ ይቻላል። በሁለትዮሽ ትብብር በትብብርና በመደጋገፍ በሚሰሩ ጉዳዮችም ላይ ከበርካታ አገሮች ጋር ጎን ለጎን የሁለትዮሽ ግንኙነት አድርጓል። በዚህም መሰረት ከኢራኑ ፕሬዝዳንት ጋር የሁለትዮሽ ምክክሮችን አድርጓል። ከሩሲያ ፌዴሬሽን ጋር ፕሬዝዳንት ቭላዲሚር ፑቲን ጋር እንደዚሁ የሁለትዮሽ ውይይቶችን አድርጓል። ከሌሎችም ከደቡብ አፍሪካ ፕሬዝዳንትም ጋር የተለያዩ ሁለትዮሽ ግንኙነት ላይ ያተኮሩ የኢትዮጵያን አቋሞች ለማስረዳት የሁለትዮሽ ግንኙነቶችን አድርጓል። ከሌሎችም እንደ ቤላሩስ እና ሌሎች እንደ ቬንዙዌላ የመሳሰሉ ሀገሮች ጋር ሰፊ ውይይቶችን አድርጓል። በጣም በተለያየ መልክ ያሉትን አቋሞች በአንድ መድረክ ለብዙ አገሮች ጎን ለጎን እንደገና ደግሞ በጋራ መድረክ ለማስረዳት እድል የተገኘበት ነው። ከዛም አልፎ በመጨረሻው በጉባኤው ዲክላሬሽኖቹና በጉባኤው ባስተላለፋቸው ውሳኔዎች ላይ አውትካሙ ላይ ከሁለትዮሽ ግንኙነቱ በኋላ ከቭላዲሚር ፑቲን ጋር እንደገና ተገናኝተው ውይይቶችን አድርጓል። አፈጻጸሞቹ ወደ ተግባር በሚቀየሩበት በዚህም ውስጥ ኢትዮጵያ ሊኖራት በሚችለው ሚናና ኢትዮጵያ በትብብሩ ማዕቀፍ ውስጥ ተጠቃሚ በሚሆኑበት ጉዳይ ላይ ተነጋግሯል። ይህም በጣም ጥሩ ውጤት የተገኘበት ነው ብሎ መውሰድ ይቻላል። እጅግ ውጤታማ ነበር በሁለት መንገድ። በአንድ በኩል የተለያዩ መድረኮች ነበሩ ከዚህ ስብሰባ ላይ
በእነዚህ ላይ የኢትዮጵያ ያሰለፋቸው መልእክቶች በአብዛኛው ተቀባይነት የነበራቸው አጀንዳዎቹም ለመድረኩ ተገቢነት የነበራቸው መሆኑ አይቷል። ሁለተኛው ሌሎች አጋጣሚዎች ጋር እንደሚደረገው የሁለትዮሽ ዝምድናዎችን ለማጠናከር የሚያስችሉ እድሎች ተፈጥረዋል። በዚህኛው ሂደት ደግሞ በሌሎች መድረኮች በአብዛኛው የማናገኛቸው ሁኔታውም ፈቅዶ ተደጋጋሚ ግንኙነት ለመፍጠር የማይቻልባቸው ሀገሮች ጋር ለየት ያለ ንግግር ለማድረግ ተሞክሯል። ይሄ ደግሞ ኢትዮጵያ የነበራትን እድሎች የሚያሰፋ ይሆናል ማለት ነው። በጉባኤው ከመሳተፍ ባለፈ የኢትዮጵያ ልዑክ በካዛን የተለያዩ ተቋማትን ተዘዋውሮ ተመልክቷል። ተቋማቱ በንግድ፣ በቴክኖሎጂና በኢንቨስትመንት የትብብር መስክ የሚሆኑ ናቸው። ያውኛ ከሁሉም ጋር ነው አብረን የምንሰራው። ያኛውን ተተን ወደዚህ ገባን ማለት አይደለም። እንደ አንድ ኦፕሽን ግን በእነዚህ ሀገራት ጋር ያለውን ተባብሮ ለመስራት እና ለማድረግ ያለው አጋጣሚ በጣም ትልቅ ነው እና ትልቅ ፋይዳ እንዳለው ነው ያየነው። ካዛን ላይ በቆየንበት ጊዜ በሩሲያ ያሉ የተለያዩ የቢዝነስ ኮሚኒቲ ጋር ውይይት አድርገናል። ፍላጎት አላቸው ሀገራችንን መተው ለማየት እና ኢንቨስት ለማድረግ። እና ቀደም እንዳልኩት ብዙ ሀብትን በፎሬን ዳይሬክት ኢንቨስትመንት ማፍሰስ የሚችሉ በመሰረተ ልማት ፋይናንስ ማድረግ የሚችሉ ከፍተኛ ሀብት እና ገበያ የኛንም ምርቶች አውጥተን ለመሸጥ ትልቅ ገበያ ያለው ኮሪደር ስለሆነ እዛ ኮሪደር ላይ መግባታችን ትልቅ ፋይዳ ያለው ነው፣ ትልቅ ትርጉም ያለው ነው። ቆይታችንም በጣም ፍሬያማ ነበር ማለት ይቻላል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው በሩሲያ ካዛን የነበራቸውን ቆይታ አጠናቀው የተጓዙት ወደ ሁለተኛ መዳረሻቸው ማሌዥያ ነው። በደቡብ ምስራቅ እስያ ፈጣን የኢኮኖሚ እድገት በማስመዝገብ ጠንካራ ኢኮኖሚ ከገነቡ ሀገራት አንዷ በሆነችው ማሌዥያ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ጉብኝታቸውን ያደረጉት። ጉብኝቱም እየተጠናከረ ለመሄድ ሰፊ እድል ያለውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ከፍ የሚያደርግ ነው። ማሌዥያ ብልጽግናን ለማረጋገጥ በብዙ ልምድ የሚቀመርባት ሀገር በመሆኗ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው የማሌዥያ ጉብኝታቸውን ተቋማትን ተዘዋውሮ በመመልከት ነው የጀመሩት።
ክቡር ጠቅላይ ሚኒስትር እንግዲህ እዛው በኳላላምፑር ቆይታቸው የተለያዩ የልማት ጉብኝቶችን ማድረገው ነበር። አንደኛውም እዚሁ ከኢንዱስትሪላይዜሽን ጋር የተያያዘው የፕሮቶን የመኪና መገጣጠሚያ ማዕከል ላይ ሄደው በጣም ሰፊ የሆነ አውቶሞቲቭ ኢንዱስትሪ ደግሞ ማሌዥያ ላይ በጣም የጠነከረ እንደመሆኑ ከዛ እኛ ራሳችን እዚህ ለምናደርጋቸው እንቅስቃሴዎች በምን መልኩ ሊያግዘን ይችላል የሚለውን ትምህርት ለመቅሰም ይችላልበታል ማለት ነው። በተለይ ደግሞ አሁን ኢትዮጵያ ባለፉት አመታት በተለይ የተተኪ ምርቶች ላይ አጽኖት እየሰጠች የምትሄድበት አግባብ ስላለ ወደ ውጭ ኤክስፖርት የሚደረጉ ምርቶች ብቻ ሳይሆኑ እኛ ራሳችን ከውጭ ኢምፖርት የምናደርጋቸው ወይ ከውጭ የምናመጣቸው ንቃዎች በራሳችን አቅም እና በራሳችን ሰው ኃይል አመርተን እነዛን ነገሮች ከኢምፖርትነት ራሳችን ለመጠቀም የምንችልበትን አግባብ መፍጠር ብዙ እንቅስቃሴዎች እያደረግን ነው። የማሌዥያም ተሞክሮ የሚያሳየን ምንድነው እነሱም ኢንዱስትሪላይዝ እናደርጋበታለን በሚሉበት ግዛያቶች ውስጥ አንደኛው ከቀኝ ግዛት ውጭ ከወጡ በኋላ ኢምፖርት የሚያደርጓቸውን ነገሮችን መቀነስ እንዳለባቸውና ኤክስፖርት ማድረግ ያለባቸውን ነገር መጨመር እንዳለባቸው ተረድተው በዛ አግባብ ነው እንግዲህ ኤሌክትሮኒክ የተለያዩ አውቶሞቲቭ ኢንዱስትሪም እንዳልኩት ወደ ውጭ የሚላክበት አንድ ሀገር እንደመሆኑ ለኛ ደግሞ ትላልቅ ኢንዱስትሪ ፓርኮች እንዳሉን በጣም ብዙ ነገሮች ማህገር ውስጥ እየተመረቱ እንደመሆኑ ይሄንን የበለጠ አሳልጦ በራሳችን አቅም የራሳችን የምንፈልገውን ነገር ማሟላት እንደምንችል የተማርንበትም አንድ አጋጣሚ ነበር ማለት ነው ከነዚህ ጉብኝቶች ውስጥ። ሌላኛው እንግዲህ ደግሞ በኳላላምፑር የከተማዋ የከተሜነት አዝማሚያስ ምን ይመስላል የሚሉ ያየናቸው አንዳንድ ቦታዎች ነበሩ። ያንን ተሞክሮ እንግዲህ ለኛ ደግሞ ምንድነው የሚሰጠን ከኛ ኮሪዶር ለማት ጋር ስናስተያየው በዚች በጥቂት 6 ወራት ውስጥ እንኳን ብዙ እንደሄድን መዲናችን ምን ያህል ለዜጎች ምቹ የሆነች እንደመጣች ከመቹነት ብቻ ሳይሆን ሪሊ ስትራክቸርድ በሆነ መንገዱ ይሄድን እንደሆነ እዛ ያየነው ነገር በፊት የሚያስደምመን ነገር ብቻ ሳይሆን እኛ ራሳችን እየተገበር ነው የመጣ ነው ነገር እንደሆነ አንደኛው ማሳያ ነው። እኛ የጀመርነው የኮሪደር ልማት ስራ የሚጎላቸውን ጉድለቶች ለመሙላት እንደዚሁም ደግሞ አሁን የተጀመረው ስራ ከፍ ወዳለ ደረጃ እንዲያርግ ከዛ የሚገኙ ልምዶችን ለማየት ነው። በቆይታቸውም እነዚህን ነገሮች በተለይ ወኮዮቹ ከቢዝነስ ኢንቫይሮንመንቱ እንደዚሁም ደግሞ ከትራንስፖርት ሀቦቹ ጋር እንዴት እንደተሳሰሩ፣ የደህንነት ሁኔታቸው እንዴት እንደሆነ፣ እንዴት ለህዝቡ እንደተመቸ እንዲሁም ደግሞ በጣም በሺዎች ነው በኮሪደር ላይ ሰው ሲዝናና እሳቸውም ያገኙት ይሄን በቁጭት ነው የተመለከቱት። ያው ኢትዮጵያ ውስጥ የተጀመረው ስራ ወደዚህ ደረጃ ከፍ እንዲል አሁን የተጀመረው ስራ የበለጠ ወኔ እንዲሰንቅ ነው ያደረገላቸው። እንደዚሁም የኢንቫይሮንመንታል ሰስቴይንመንት ጋቨርናንስ የሚሉት አካባቢ ጥበቃንና ቴክኖሎጂን እንዲሁም ኑሮን ያዋሃደ አካባቢያቸውንም ተመልክቷል። በዋንኛነት አዳዲስ ከተሞችን እየገነቡ ነው። ይሄን ዛሬ ጧትም እነዚህን አካባቢዎች ተመልክቷል። ባጭሩ ከጉብኝቱ በጣም ለሀገራችን የልማትና አቅጣጫ በተለይም ደግሞ ከኮሪደር ልማት ጋር ከአረንጓዴ ልማት ጋር የሚሄዱ ልምዶች የተገኙበት ነው ብሎ መውሰድ ይቻላል። በማሌዥያ ይፋዊ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ በፑትራዣ ቤተ መንግስት ይፋዊ ደማቅ አቀባበልም ተደርጎላቸዋል። በዚህ አቀባበል የማሌዥያ ከፍተኛ የስራ ኃላፊዎች ብቻ ሳይሆኑ መቀመጫቸውን በዚያ ያደረጉ የተለያዩ ሀገራት አምባሳደሮችም ታድመዋል። ከይፋ ያቀባበሉ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማሌዥያ አቻቸው አንዋር ኢብራሂም ጋር የሁለትዮሽ ውይይት አድርገዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በማሌዥያ መንግስትና ህዝብ ስም እንኳን ደህና መጡ ለማለት ፈልጋለሁ። ኢትዮጵያ ከኛ ጋር ታሪካዊና የመንፈሳዊ ትስስር ያላት ሀገር ናት። አንድ ሊያስገርመው የሚችል ነገር ስለ ኢትዮጵያ ስለ ሀበሻ የትኛውም ማሌዥያዊ ያውቃል። ምክንያቱም ሙስሊሞች በቁራይሾች በተከበቡበት ዘመን በእስልምና ታሪክ ሩህሩህ ንጉስ ወደሚባለው ነጃሺ ሀገር ሄደው ነው ከለላ ያገኙት። አብላጫው ህዝባችን ሙስሊም ለሆነው ለኛ ማሌዥያውያን ይህ ታላቅ ትርጉም ይሰጣል። ቢላል ከሀበሻ ከኢትዮጵያ ምድር መሆኑንም አንረሳም። ስለዚህ ኢትዮጵያን የታሪካችን አካል አድርገን ነው የምንመለከተው። የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት በሁለትዮሽ ግንኙነት፣ በንግድ፣ በኢነርጂ፣ በኢኮኖሚ፣ የምግብ ቴክኖሎጂ ላይ ያተኮረ ነው። ኢትዮጵያ ለኛ እጅግ ጠቃሚ ሀገር ናት። ሁለታችንም በፈተና ውስጥ አልፈናል። በዚህ ውስጥ ጠቅላይ ሚኒስትር አብይ የሚያስደንቅ ስራን ሰርተዋል። ያለፉትን አመታት የኢትዮጵያን እድገት ብታጠኑ ኢኮኖሚው፣ የመንግስት አስተዳደር፣ ጸረ ሙስና፣ የትምህርት ጥራት፣ አየር መንገድና ሌሎች ላይ በሁሉም እድገት ትመለከታላችሁ። ጠቅላይ ሚኒስትር አንዋር ኢብራሂም ለኔና ለሎካን ቡድኔ ላደረጉልን የሞቀ አቀባበል አመሰግናለሁ። እዚህ ምን ያክል ደግነት እንዳለና ህዝቡም ምን ያክል እንግዳ ተቀባይ እንደሆነ ተመልክተናል። እዚህ ከደረስን በኋላ ከተማውን፣ የጽዋት ማከሉን፣ የሚያምረውን አረንጓዴ አጽድም ጎብኝተናል። ፕሮቶን የመኪና መገጣጠሚያንም ጎብኝተናል። ይህ ሁሉ የማሌዥያን በኢንዱስትሪ ዘርፍ በትብብር የመስራት ጥንካሬና ውጤት የሚያሳይ ነው። እኔና ልዑኬ በፔትሮናስ ታወር አካባቢም የምሽት ጉዞ አድርገናል። የተመለከትነው ንጹህና አረንጓዴ ከባቢ፣ የተሳካ መሰረተ ልማት እኛ ከተራመድነው የሁለት ሰዓታት ጉዞ በላይ ለመጓዝ የሚጋብዝ ነው። የተወሰኑት የልዑካን ቡድናችን አባላት ለመጨረስ ተቸግረዋል። ይህ ምን ያክል ከባድ እንደሆነ የሚያሳይ ነው። በእርግጥ በሚገባ ተዝናንተንበታል። በዛሬው ውይይታችን የሁለትዮሽ ግንኙነታችንን በሚታደስበት ዙሪያ መክረናል። ቀደም ሲል እንዳልኩት ዲፕሎማሲያዊ ግንኙነታችን ከ50 ዓመታት በላይ ዕድሜ ያስቆጠረና በጊዜ የተፈተነ ነው። እናም ይህ ዕድሜ ጠገብ ግንኙነታችን እንደዚህ ባሉ የዲፕሎማሲ ጉብኝቶች መታደስ አለበት። በተለያዩ ዘርፎች ያሉንን ግንኙነቶች ለማጠናከርም ተስማምተናል። እንደ ግብርና፣ ኢንዱስትሪ፣ ማዕድን፣ ንግድና ኢንቨስትመንት ባሉ ዘርፎች በሁሉም ወገን በጋራ ለመስራት ብዙ ዕድሎች አሉ። ውይይታችን ፍሬያማ ነበር። በሁሉም ዘርፎች ያሉንን ግንኙነቶች ለማሳደግ የሚያስችል ውይይት ነው ያደረግነው። በዚህ አጋጣሚ የማሌዥያ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ እጋብዛለሁ። የኛ ኢኮኖሚ በፍጥነት እያደገ ያለ ኢኮኖሚ ነው። እኔና የእኔ አስተዳደር ከማሌዥያ የሚመጡ የግል ባለሀብቶችን ለመደገፍ ሙሉ ፈቃደኞች ነን። እውነተኛ የግል ዘርፍ፣ እውነተኛ ቱሪዝም፣ እውነተኛ የመንግስታት ግንኙነት የሁለትዮሽ ግንኙነታችንን በእርግጠኝነት ያሳድጋል። ኢትዮጵያ ከዚህ ትልቅ ሀገር የምትማራቸው ብዙ ነገሮች አሉ። በመንግስታት ስርዓት ሁለታችንም የፌዴራል ስርዓትን እንከተላለን። በዴሞክራሲ ዘርፍ ከእናንተ የምንማረው ብዙ ነው። እኛ መሰረተ ልማቶችን እየገነባን ነው። ከተሞቻችንን በማዘመንና መሰረተ ልማቶችን በመገንባት በኩል ከማሌዥያ የምንማረው ብዙ ነው። በመጨረሻም እርስዎና ለማሌዥያ ህዝብም ላሳያችሁን አቀባበል፣ በፈገግታም ስለተቀበላችሁን ለሁሉም ነገር ምስጋናዬን አቀርባለሁ። በውይይታቸው በዋነኛነት ያተኮረው የሁለቱ ሀገር ግንኙነት ከጀመረ ወደ 40-50 አካባቢ ሊጠጋ ነው። ኦፊሻሊ ከ1990 ዓመት በፊት በአውሮፓ አቆጣጠር ነው የተጀመረው። ከዛም በፊት በእርግጥ ግንኙነቶች ነበሩ። እነዚህ ተጠናከሩ መጥተዋል። ኢትዮጵያ ከማሌዥያ ድፍድፍ የምግብ ዘይት፣ የኤሌክትሮኒክስ እና የቴክስታይል ወይም የጨርቃጨርቅ ውጤቶችን ኢምፖርት አደርጋለች። በአንጻሩም የተወሰኑ ምርቶችን የግብርና ላይ የተመሰረቱ ምርቶችን ትልካለች። ግን ምርቱ እንትኑ የተመጣጠን አይደለም። ይህን ከፍ ወዳለ ደረጃ እንዴት አድርገን እናሳድግ የሚል ነው አንደኛው ውይይት። ኢትዮጵያ በቅርቡ አዳዲስ አጋር ስትራቴጂያዊ ሀገሮች የማስፋት ፍላጎት አላት። አንዱ የተመረጠችው ማሌዥያ ነው። ከዚህ አኳያ ጥልቀት ያለው ውይይት አድርጓል። በሁለቱ ሀገሮች እየተከናወኑ ስላሉ የሪፎርም ስራዎች እንዲሁም የመልካም አስተዳደር ስራዎች ላይ ሰፊ ውይይት አድርጓል። ሁለቱ ሀገሮች ያሉ ለኢንቨስትመንትና ለትብብር ምቹ የሆኑ
እድሎች ዙሪያ ተዋይቷል። ክቡር ጠቅላይ ሚኒስትራችን ለማሌዥያው ጠቅላይ ሚኒስትር አጠቃላይ ኢትዮጵያ ያከናወነች ያለውን ማህበራዊ ኢኮኖሚያዊ ፖለቲካዊ ሪፎርሞችና እነዚህ ሪፎርሞች ያስገኙ ባሉ ውጤቶች ላይ ሰፊ ገለጻ አድርገውላቸዋል። በተለይም የኢትዮጵያ ኢኮኖሚ ሁሉንም ጫናዎች ተቋቁሞ ባለፈው አመት 8.1 በመቶ ማስመዝገቡ በዚህ አመት ደግሞ ይሄን በላቀ ሁኔታ በማሳደግ ወደ 8.4 በመቶ ኢትዮጵያ እንደምትጠብቅ ከዚህም አልፎ በተቋማት ለልማት በምግብ ሰብል ለዓላዊነት ለማረጋጋት በተለይም በስንዴ ዘርፍ ኢትዮጵያ ያደረገች ያለችውን እንቅስቃሴ በአረንጓዴ አሻራ ልማት ከንግግር ባለፈ በተጨባጭ ተግባር ኢትዮጵያ ለአፍሪካም ለዓለምም ተምሳሌት የሆነ ስራ ማከናወኗን እና በሰላምና ደህንነት ዙሪያ የተከናወኑ ስራዎች ላይ ሰፊ ገለጻ አድርገውላቸዋል። ከነዚህም በተጨማሪ የማሌሲያው ጠቅላይ ሚኒስትር ኢትዮጵያን እንዲጎበኙ ኢፋይ ግብዣ አድርጎላቸዋል። በአንጻሩም የማሌዥያው ጠቅላይ ሚኒስትር አብይ አህመድ ለረጅም ጊዜ ኢትዮጵያ መንግስት በመሪ ደረጃ ጎብኝተዋል ማሌዥያን። ሳቸው አሁን የመጀመሪያው ነው። በዚህም በጣም በመምጣታቸው ከፍ ያለ ኩራትና ደስታ እንደተሰማቸው ገልጸውላቸዋል። ኢትዮጵያ ያከናወነች ያለው የማህበራዊ ኢኮኖሚያዊ የፖለቲካ ሪፎርሞች በጣም አስደማሚ እንደሆኑና ማሌዥያ እንደ ኩራት እንደምትመለከት ከዚህም በጣም ብዙ ልምድ ለመቅሰም ፍላጎት እንዳላት ጠቅላይ ሚኒስትሩም ባደረጓቸው ስራዎች በጣም የሚያበረታታ ገለጻ ነው ወይም ደግሞ ሐሳብ ነው ያቀረቡላቸው። ኢትዮጵያ በዲፕሎማሲው መስክ በሁሉም የዓለም ክፍል ትብብሯን ለማጠናከር የተለያዩ ስራዎችን እየሰራች ትገኛለች። በተለይ ደግሞ በእስያ ፈጣን የኢኮኖሚ እድገት በማስመዝገብ ባጠረ ጊዜ የዜጎቻቸውን ህይወት ከቀየሩ ሀገራት ጋር ያላትን ትስስር ከፍ ለማድረግ እየሰራች መሆኑን ያለፉት የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝቶች አመላካች ናቸው። በዋነኝነት እንግዲህ የምናየው ባለፉት 6 ወራት ውስጥ ብቻ እንኳን ብናይ ክቡር ጠቅላይ ሚኒስትር በደቡብ እስያ ብዙ ጉብኝቶች አድርገው ነበር። ባለፉት 6 ወራት እንደሚታወሰው ደቡብ ኮሪያ ሄደው ነበር፣ ሲንጋፖር ማቅንተው ነበር፣ ቻይና ማቅንተው ነበርና አሁን ደግሞ ማሌዥያ የመጡበት አግባብ ምን ያሳየናል? በተለይ ኢትዮጵያ ከተለያዩ ባለድርሻ አካላት ጋር ከተለያዩ ሀገራት ጋር እያጠናከረች የመጣችውን የዲፕሎማሲ እርምጃዎች ምን ያህል እንደሄደ ነው። በተለይ ደግሞ እነዚህ የጠቀስኳቸው ሀገራት ደቡብ ሀገራት እንደሚባሉ፣ ስለዚህ የደቡብ ደቡብ ትስስርን ለማጠናከር ኢትዮጵያ ያላትን እይታ የሚያሳይበት አንድ ጉብኝት ነበር ማለት ነው። ይህም እንግዲህ በማሌዥያ እና በኢትዮጵያ መካከል በጣም ብዙ ዓመታት የሚያስቆጠረ የዲፕሎማሲያዊ ግንኙነትም አለ። በንግድ ትስስርም የተወሰነ የሄድንበት እርምጃዎች አሉ ማለት ነው እንደ ሀገር። ስለዚህ ይሄኛው አጋጣሚ የበለጠ ይህንን ለማጠናከር ጥሩ እድል ፈጥሮ ነበረ። በአሁኑ ወቅት እንግዲህ ኢትዮጵያ ራሱ ወደ ማሌዥያ በአየር መንገዳችን በሳምንት 4 ጊዜ ቀጥታ በረራ ታደርጋለች። እኛም ወደ ማሌዥያ የምንልካቸው የተለያዩ የግብርና ምርቶች አሉን። ከዛ ደግሞ የሚመጡ በኬሚካል የመሳሰሉ ነገሮች አሉ። ግን አሁንም የበለጠ እድሎች እንዳሉ ያሳያሉ ማለት ነው። ይህንንም ደግሞ አንድ የበለጠ ልንሰራበት የምንችለውን በር ከፋች የሆነ የኢንቨስትመንት ፎረም ተካሂዶ ነበረ። በእኛ በኩል የነበሩ የልዑክ ቡድኖች አባላት እዛ ኢንቨስትመንት ፎረም ላይ ተካፍለው ነበረ። ክቡር ጠቅላይ ሚኒስትር ደግሞ በነበራቸው ቆይታ ከጠቅላይ ሚኒስትር አንዋር ኢብራሂም ጋር አንድም ያነሱት የነበረው ነጥብ በተለይ የማሌዥያ ኢንቨስትመንት ኩባንያዎች መጥተው ኢትዮጵያ ላይ አሁን ምቹ የሆነ የኢንቨስትመንት ከባቢ እየተፈጠረ ስለሆነ እሱን ተጠቃሚ በመሆን የበለጠ መዋለ ንዋይ ኢትዮጵያ ላይ እንዲያፈሱ ጥሪ አቅርበዋል። ከሁለትዮሽ ንግግራቸው ባለፈ ደግሞ በሰጡት ይፋዊ የጋዜጣዊ መግለጫ ላይ ይህንን ሀሳብ እንደገና አቅርበውት ነበር ማለት ነው። ከሩሲያ ካዛን እስከ ማሌዥያ ኳላላምፑር የዘለቀው የጠቅላይ ሚኒስትር ዶክተር አብይ አህመድ የቀዳማዊት እመቤት ዝናሽ ታያቸውና የልዑካን ቡድኑ ሰሞነኛ የዲፕሎማሲ ጉዞ በብዙ መስኮች ዲፕሎማሲያዊ ስራዎች ተከውኖበት ቅዳሜ ለተጠናቆ ልዑኩ ወደ ኢትዮጵያ ተመልሷል።